ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የበነቆለ ባቄላ ፉል አሰራርን ነው። ለበነቆለ ባቄላ ፉል አሰራር የሚያስፈልጉን ነገሮች አቅርቤያለሁ። እናያቸዋለን። ደቆ የተከተፈ ቀይ ሽንኩርት፣ የተገረደፈ ቲማቲም፣ ደቆ የተከተፈ ቃሪያ፣ ይሄ ሎሚ ነው ያልተጨመቀ ማለት ነው። ይሄኛው ስናፍጭ፣ ነጭ ሽንኩርት፣ ጨው፣ እዚህ ጋር የተጨመቀ ሎሚ፣ የበነቆለ ባቄላ ባቄላን አበንቁለንም ሳናበነቁልም በውሃ ብቻ ነክረን መስራት እንችላለን። ያንንም አሳያቸዋለሁ ማለት ነው ሳይበነቁል። ይሄ ግን የተበነቆለ ባቄላ ለዓይንም ለመልክም ማለት ነው ጣዕሙም ለየት ስለሚል ከተፈለገ አበንቁላችሁ፣ ካልተፈለገ ደግሞ በውሃ ብቻ ተነክሮ ፉልን መስራት እንችላለን። ፉል በሁለት አይነት ነው የምንሰራው ስላችሁ፣ ስናበስለው ደግሞ ሶስት አድርገን እናበስለዋለን። አንዱ ምንድነው በውሃ ብቻ የተነከረ። አሁን ደግሞ ይሄ የተበነቆለውን በሁለት መንገድ አብስጌ ነው ማሳያችሁ፣ ወይም አዘጋጅቼ አሳያችኋለሁ ማለት ነው። እና መጀመሪያ ምን ማድረግ እንዳለብን ከምን መጀመር እንዳለብን ስሰራ ታያላችሁ። ተከታተሉን። እና ይሄንን ባቄላ መጀመሪያ እቀቅለዋለሁ ማለት ነው። ለመቀቀል መሳሪያዎች፣ ድስቶች ያስፈልጋሉ። እዚህ ጋር ውሃ ጥጃለሁ። ውሃው መፍላት አለበት እኩል እንዲበስልልን ማለት ነው። ቀዝቃዛ ላይ ቀዝቃዛው ባቄላውን ቀዝቃዛ ውሃውን ቀዝቃዛ አድርገን አንድ ላይ ብንጥደው ከስር ያለው ቶሎ ይበስልና የላይኛው እኩል ሊበስልልን ስለማይችል እኔ ብዙ ጊዜ ስቀቅል የሚቀቀሉ ነገሮች መጀመሪያ ውሃ አፍልቼ ነው እና ውሃው ላይ ጨው ጨምራለሁ። ለምን ጣዕሙ የባቄላው ቆንጆ እንዲሆን። ቀጥዬ ባቄላውን እጨምራለሁ። እናረግና እናቀላቅልና ክድን አድርገን በስል እንዴ ለሳት አደራ እንሰጠዋለን ማለት ነው። ከዛ በኋላ ጊዜ ለመቆጠብ ያ እየበሰለ ይጠብቀናል። እዚህ ደግሞ አንዱን የፉል አይነት ለመስራት እጀምራለሁ። እንደ ማንኛውም ወጥ ወይም ምግብ ስንሰራ እንደምናቁላላ ሽንኩርትን አቁላላለሁ። መጀመሪያ ሽንኩርት ለማብሰል አይደለም፣ መጀመሪያ ብቻውን አለበስለም፣ አንድ ላይ ነው ከቲማቲሙ ጋር ማበስለው ማለት ነው። ከዛ በኋላ ቲማቲሙን እጨምርና ከዛ እንደዚህ አደርጋለሁ። እስቲ ጨው ቶሎ ስለሚያበስል ልጨምር ትንሽ፣ እዛም ላይ ጨው ስላለ እንዳይበዛ ይበቃ። በቃ እያቁላለሁኝ እቆያለሁ። እናንተ ጠብቁኝ። አሁን ውሃውን መጠጥ አድርጓል። ይበቃዋል። ብዙ እንዲበስል አስፈላጊ ስላልሆነ ዘይት እጨምራለሁ። ካለ የወይራ ዘይት ቆንጆ ነው ለጣዕሙ። ይሄ ይብሰል። አሁን ባቄላው ደርሷል።
ብዙ እሳት አይፈልግም። እሺ ይሄን እያማሰልኩት እነግራቸዋለሁ ማለት ነው። ቶሎ እንዲደርስ ትንሽ እሳት ልቀንስ፣ እስከዛ ይጠበስ ማለት ነው። እሺ ወደ ባቄላው ስመጣ ባቄላው እንደዚህ በስሏል። ከፈለጋችሁም ማለት ነው ይሄንን አቁላልታችሁ ፉሉን ስትሰሩ ባቄላው ለጋ ከሆነና የሚበስል ከሆነ የበለቆለ ስለሆነ የሚያስቸግር ካልሆነ መቀቀል አያስፈልግም። ምክንያቱም እዚህ የተቆላላው ላይ ሲጨምሩ ይበስላል፣ ብዙ እሳት አይፈልግም ማለት ነው። አሁን ግን እኔ ለማቀላጠፍ ይመቸኛል ብዬ ለመቆጠብ ማለት ነው። እና እንደዛ ማድረግ ትችላላችሁ። ይሄንን አሁን ሁለት ቦታ ነው የምከፍለው። እዚህ ጋር ባቄላው የተቀቀለበት ውሃ አለ። ይሄ ውሃ የባቄላው ጥቅም ስለተቀቀለ ወደ ውሃው ይሄዳል። ማንኛውም ጥቅም ሲቀቀል ውሃው ይሄዳል ማለት ነው። ስለዚህ ውሃውን እንጠቀምበታለን። አንዳንድ ጊዜ ምግብ ስንሰራ የተቀቀለበትን ውሃ እንዳንጠቀምበት የሚያደርገን የምግብ ስርዓት አለ። በዛን ጊዜ ከቻልን ሌላ ምግብ እንሰራበታለን። ካልቻልን እንግዲህ ደፍተን እዚህ የቀረው ምግብ ላይ ያለውን ሰውነታችን እንዲጠቀም አድርገን እንሰራዋለን ማለት ነው። እና ይሄ ነው ባቄላውን በተመለከተ። አሁን ወደ ቁሌታችን እንሄዳለን። እንደወጥ አይደለም ይሄንንም ማቁላላው፣ ግን እንደኛ የምግብ አሰራር ቲማቲሟና ሽንኩርቷ ትንሽ ጠበስ ስትል ጣዕሟን ስለምንፈልጋት ያን ያህል ጠብሼዋለሁ። አሁን ደግሞ ነጭ ሽንኩርት ጨምራለሁ፣ አብሬ ጠብሼዋለሁ ማለት ነው። ይችን ግማሿን አደርጋታለሁ። ሌላ የተከተፈ ስለሌለ በቂም ስለሆነ ነጭ ሽንኩርት ደግሞ ትንሹ ስለሚበቃ አከታተፉን ከፍና ዝቅ ነው ያደረኩት። ምንም ችግር የለውም። በቃ ይቺ ለአንደኛው መስሪያ ትሆነናለች። ነጭ ሽንኩርቱ በጣም እርር ብሎ ባይጠበስ ለኔ ጣዕሙ መልኩ ስለሚያምረኝ እንደዛ ነው ማድረገው። እናንተ ድቅቅ ብሎ ተከትፎ ነጭ ሽንኩርቱ እንዲታይ ካልፈለጋችሁ ማድረግ ይቻላል። ሁሉ ነገር በቃ አከታተፍም ማሰራርም እንደሚመቻችሁ ነው። ትንሽ ጠብቄ እንገናኛለን። እሺ አሁን ይበቃዋል። ትንሽ ዘይት ጨምራለሁ። አሁን ጨርሻለሁ። ባቄላውን ጨምራለሁ ማለት ነው። ሁለት ቦታ ከፍለዋለሁ። ይላልከው አሁን ከቁሌቱ ጋር ባቄላውና ቁሌቱ በደንብ እንዲዋሃድ ትንሽ ጊዜ አቁላላዋለሁ ማለት ነው። እሺ አሁን በቅቶታል። እሳቴን አጠፋና ከዛ በኋላ አዘጋጀሁት ዕቃ ላይ ገለብጠዋለሁ። አሁን የሚቀጥለው እሰራለሁ ማለት ነው። እሺ አሁን ይሄ ይቀዝቅዝ፣ ይሄን እንሰራዋለን ማለት ነው። ይሄን ለመስራት እንግዲህ ፉልን ፉል የሚያሰኘውን ነገር እንጨምራለን። አንደኛ ዘይት፣ ቅባት እንደ ፍላጎት ነው። ሎሚ ግማሽ ለዚህ፣ ቲማቲም እዚህ ጋር ተቆራርጧል። እዚህ ደግሞ ጥሬውን ቲማቲም እጨምራለሁ። ይሄ ብዛት እንደፈለጋችሁ ነው። ሽንኩርት እዚህ ጋር ተቆላልቶለታል አለው።
ጥሬ ሽንኩርት እዚህ ጨምራለሁ። ጨው እዚህ ጋር ቁሌቱም ጋር ጨምሬያለሁ። ታይቶ ነው መግባት ያለበት። እዚህ ጋር ግን ባቄላው ላይ ያለው ትንሽ ለቲማቲሙና ለሽንኩርቱ ያስፈልገዋል ማለት ነው። ነጭ ሽንኩርት ብዛት እንደ ፍላጎት ነው። እዚህ ጋርም ቢጨመር ችግር የለውም ከተፈለገ ማለት ነው። ጥሬውን መብላት የማይፈልግ መተው ይችላል። ይሄ ግን ትኩስ ስለሆነ ትንሽም ገርገብ ያደርገዋል ነጭ ሽንኩርቱን። እሺ አሁን ምንድነው የቀረው? ቃሪያ ሁለቱም ጋር እሳት ሳይነካው እዚህ ጋር ይሄ አንሶታል ትንሽ ይችስ ብቶ እኩል ማካፈል ነው። አሁን የሚቀረው ስናፍጭ ይሄ የተሰራ ነው። ሰርቼ ፍሪጅ አስቀምጫለሁ። ኩፍ ብሏል። ለዚህም መጠቀም እንችላለን። ከሌላችሁ እናንተ ዱቄቱን ወዲያው በጥብጣችሁም ይጨመራል ወይ ነስነሳችሁም ትጨምሩበታላችሁ። ምንም ችግር የለም እና እኔ ግን ይሄ ስላለኝ በንጹህ ማንኪያ በቆነጥራለሁ እንዳይበላሽብኝ ማለት ነው። እና ትንሽ እጨምራለሁ። ከበዛ አፍንጫችሁ እየሰነፈጠ አይበላም። የፈለገ ደግሞ እንደመጠኑ በርከት ይበልልኝ። በቃ አሁን የሚያስፈልገንን ነገር ሰራ። እዚህ ጋር ስንት አይነት ፉል ነው ያለው? 2 አይነት። ባቄላው 1 አይነት ነው፣ ግን በሁለት መንገድ ማዘጋጀት እንደምንችል እንድታውቁ ነው ያሳየኋችሁ ማለት ነው። እና ስትፈልጉ እንደዚህ ያርጋችሁ፣ ስትፈልጉ ሳታቁላሉ መጠቀም እንደምትችሉ ነው። አሁን የሚቀረው ምንድነው? ማማሰል እና ማዋሃድ። በደንብ ማዋሃድ ነው በቃ። እሺ ይሄንን በደንብ ማዋሃድ። ምክንያቱም አንዱ ደርሶት ሌላው ሳይደርሰው ከቀረ አይጣፍጥም ማለት ነው። አንዱ ቆንጆ ጣዕም ይኖረዋል፣ ሌላው አይኖረውም ማለት ነው። ባቄላው ሆነ ማንኛውም ነገር አሁን እንድች አሳምረን ርክርክ ያለ ነገርም ካለ አስተካክለን እዚህ ጋር እንዲጠብ ያለቻለች ለምሳሌ እንድትርክርክ አድርገን በመጥረጊያ አሳምረን ነው ማቅረብ ያለብን ማለት ነው። ይኸው ማንኪያው መቆንጠሪያው ማለት ነው። ከዛ በኋላ እዚህ ጋር ሎሚ አስቀምጫለሁ። እንደው ለውበቱም ሆነ በኋላ ሲበላ ካነሰ መጨመር ይቻላል እዚህ ጋር ማለት ነው። ካልፈለገ መተው ነው። ይኸውና ተመልካቾቼ የበቆሎ ባቄላ ፉል አሰራርን በሁለት መንገድ ሰርቼ አሳይቻችኋለሁ። ጨርሻለሁ። ይሄንን እንዴት ነው የምንመገበው የምንበላው የሚል ካለ በዳቦ እንዲሁም ይቻላል። እንደተፈለገ ነው። ሰው ተመጋቢው ደስ እንዳለው ወደ ሆዱ ማስገባት ይችላል። በእርግጥ ምንድነው የአመጋገብ ስርዓት ሲኖር ደስ ይላል፣ ያንን ተከትለን ስንበላ። ካልሆነ ደግሞ ምንም ችግር የለም፣ አላማው ለመብላት እስከሆነ ድረስ እና የዛሬውን የበቆሎ ባቄላ ፉል አሰራር በሁለት መንገድ ጨርሻለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ደህና ቆዩኝ።